ምሬት ሐዘንን ውድቀትን ይሁን ቁስምስምነትን ኃጢአትና ሃይማኖት የፈጠረባችሁን አውልቃችሁ እንድትጥሉ ተለወሳችኋል። አሁን ፖፑላር ስብከት በመድረለት ነው ልንገራችሁ እናንተ ኃጢአትን ይሁን ዓለም ገና እየታሸሽ ነው ገና ሞት ያላችሁ እሬሳ ታየብላችሁ እውነት እግዚአብሔር እየተናገረ ነው ማለት ለዚህ ነው ግን ይሄ ውሸት ከእግዚአብሔር ልብ ያልወጣ እግዚአብሔር ላንተ ለልጁ እንኳን ቢኖር እንኳን ስለሞት ያወራል እኔ ለኔ በቤት ውስጥ ሞት እንኳን ቢኖር ለልጆች የሞት አላወራም እግዚአብሔር ምን ያህል ጨካኛ አምላክ ነው አንተ ቤት ስለማረድ የሚያወራል አንተን እኮ የገደለህን ነገሮች እኮ ሳትነግረው እኮ ነው ሞት ይሞታል የሚያስፈራራና የሚያስጨንቅ ወንጌል አይደለም ከእግዚአብሔር አትፍሩ ምንም የፈለገ ፕሮፌሰር ነብይ ቢባል አትፍሩ ውሸቱ ነው ከእግዚአብሔር ማላከው እግዚአብሔር ዘንድ ጨለማ የለም እግዚአብሔር ከሰማነት መልክ እቺ ነች እግዚአብሔር ምንድነው ጨለማ በሱ ዘንድ የሌለውን ነገር ሊሰጠህ አቺ ታካራባሽ ወራባሽ ማማማ ስለዚህ እግዚአብሔር ከምንፈልገው አንተ ከምትጮው በላይ የሚስቶንግል የሚፈልገ እግዚአብሔር ነው በእግዚአብሔር ጠንካራ ተፈላጊ አንተ በኃይለኛ ተፈላጊ እስክትገኝ ድረስ ገባ አልገባ ጮክ አልጮክ እየነቀነቀ የሚያነቃ አንተ ምተኛ ነቃ እየተባለ ነው ሼክ እያደረገ የሚያወራ አንተ ጸለክም አልጸለክማት ሊገባ በሚችል በተገኘው ቀዳዳ የሚያስተምርህ እግዚአብሔር በልተ በልተ በመንፈስ ቅዱስና በቃል አልማርም ካልኩ ራሱ በልም ያስተምራል ህልም የመጨረሻ ደረጃ ማስተማሪያ ነው ስድስት አለ ያወራው ያለ ለልጅ ላይ ለምን ለልጅ የሚሄደው አይደል ለልጅ የማይተኛ ማትር እግዚአብሔር ኮንሺየስ ይያለ እየተደሰትክ ነው ማውራት ይፈልገው ማትር እስኪ አባቴን ማግኘት በሉ እስኪ ለኔ እጅ ቀላል ነው ይሁን ትንሽ የሚከብድ መንፈስ ካለ ሩቅ ነው ይሁን ሩቅ እንደከሰማችሁ እስቲ አቁሙት እሱ ስለዚህ ምን አርጉ ማትር እግዚአብሔር እዚ አጠገብያል የፈለገኝ ማን ነው እሺ አብረሽ በቀደም ትላንትና ሲያነብ የነበረውን ጥቅስ ላምብላችሁ ኤፌሶን ምዕራፍ ስብከቱ ሪላክስ ያደረጋችሁ ነው ያዝናናችሁ ነው ካዝናናችሁ ደስ ይላል አብዲ ከኤፌሶን ምዕራፍ 2 ቁጥር እንትን ከ10 ጀምሮ በዚያ ዘመን ከክርስቶስ ተለይታችሁ ከእስራኤል ወገን ኤፌሶን ምዕራፍ 2 ቁጥር 12 ጀምሮ በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤል ወገን ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። በክርስቶስ ደም አማካኝነት ምን አርጋችኋል ማለት ቀርባችኋል ቀርባችኋል እጅ ቀርባችኋል ስለዚህ እግዚአብሔር ማንንም ሰው ለአባቱ ለእግዚአብሔር የራቀ ሰው የለም ሁሉን ነገር ፈታቶ ችግርን አባሮ ከራሱ ጋር አስታርቆን አንድ አርጎን ሄደው ማን ነው ማለት ነው ራሱ እግዚአብሔር ተጣርቀናል አንድ ቤተሰብ ሆነናል ልንሰማው ልናቀው በመንችልበት ስፍራና ቦታ ላይ ተገኝተናል አሁን ሩቅ ያደረገን ምንድነው መሰላችሁ ችግሩ አይደለም ስብከቱ ነው ስብከቱ ምንድነው ያለን እግዚአብሔር እንደሌላ አድርገን ስለምንጀምር ገና ለምን ራሱ ይሄ ቢግ የሆነ እምነት ስለሆነ የማይታይ ስለሆነ ይሄ ራሱ ልክ እንደ መጋረጃ ምንድነው አረው ቀደም በቀደም አብርሃም ሲነግረኝ ነበር አብርሃም መጻፍትን ወደ ቅዱሳ ቅዱሳን ገብታቸዋል ምናም ይባለው ነገር እኛ ምን እናቀዋልና ቅዱስ ቅዱሳን አልነበረ አናቀም ዝም ብለን ሾርት ከት ገብተን በቃ ባንቀይ ነው ተቀመጠ እስራኤል ግን ብዙ አመት በገመድ እየታሰረ ሲገባ ሬሳ ዘመዳ ዘመዳቹ እየሞተ ጨጋግና ጨለማ እግዚአብሔርን ማግኘት ምጥ ሆነበት ዓለም ነው እግዚአብሔርን ማግኘት ከባድ የሆነበት ህብረተሰብ ያን ለምን እግዚአብሔር ፊት መቅረብ መቀዛፍና መሞት ለምጽ መመታት ከባድ አይደል ስለዚህ እግዚአብሔር በቀላሉ አክሰሰብል አይደለም በብዙ ርቀት ውስጥ ያለ ነው
ስለዚህ መቶ ብራያን መጻፍን በቅድስተ ቅዱሳን ገብታችኋል በጋራጃው ተቀዷል ማለት ሲባል የሚዘገነው እኛን ሳንሆን ማን እንደሆነ አንድ አይሁድ አይደለም ይሄን እምነት የሚያቀሰው አሁንም ልክ እንደዚህ ልክኛም በጥቂቱ በመንኖርበት በብዙ ሪሊጅን ሁሉ ግዜ ሃይማኖት ስለ እግዚአብሔር ማውራት አይችልም እግዚአብሔርን ስለሚያቀ የሚያወራው ስላንተ ስራ ነው ስላንተም አይደለም ስለማነት አይደለም ስለ ስራ ነው ወይ ጥሩ ወይ መጥፎ ስራ ነው የሚያወራው ይሄንን በዛ አርጉ ነው የሚነግራቸው ስለዚህ ሁላችንንም በዚህ ማይንድ ሴታፕ አይምሯችን ተሞልቷል ይሄ ሃይማኖት አሳሰበ ራሱ ወደ ቤተሰቦቻችን ወደ ኑሯችን የገባው ለዚህ ነው ልጆቻችን እንኳን በማንነታቸው ኮሙኒኬት እንዳናረጋቸው ጎበዝ ነው ሰነፍ ነው የሚለው ማይንድ ነው እዚህ ውስጥ ያለው ባልና ሚስት መካከል እንደዚህ ነው ጥሩ ነው መጥፎ ነው የሚለው ግን ፐርሰንን አክባሪዎች ምን ኖሮ ችግርም አይፈጠርም ነበር ስለዚህ እግዚአብሔር ስራን አክባሪ ሳይሆን ሰውን አክባሪ ነው ወዳጅ ነው አንተ ካንተ ነው የሚጀምረው አሽቶ አይደለም የሚጀምረው ምን ጥሩ ነገር አለ ብሎ አይደለም በቃ አንተ ጋር ነው የሚጀምረው ስለዚህ ቢልግዳለ እንትን ዘማይቷ ሴትዮ ምናምን ይያለ ሉቃስ ለሚጽፈው እኮ ሰውየው ነው እንጂ እግዚአብሔር አልጻፈው ማለት ነው እግዚአብሔር ነው ለጀነው ስለዚህ ቢልግዳል እንትን ሉቃስ ወንጌል ላይ ሰባት አገር እንደወጣበት ዘማይቷ ሴትዮ ምናምን የተባለ ለምሳሌ ሰውየው ያገናኘ ለምልክት ጻፈልን እንጂ የሰውየው ማይንድ ነው እንጂ እግዚአብሔር ማይንድ አይደለም የእግዚአብሔር ማይንድማ ልጅ ነች የእግዚአብሔር ማይንድማ ሴት ልጅ ነች የእግዚአብሔር ማይንድ ወንድ ልጅ ነው ማለት ጌታ ይመስገን ምንም አይገደውም እሱ ምንም አያስብም ማለት ኃጢአት ነው ባለፈው ለተማርኳችሁ አታች አርጎ ወደ ፍርፍር ደረጃ ወረደ እንጀራ አስክንም አይንድረስ ስለዚህ ዛሬ ቀና ብላችሁ በአባታችሁ በእግዚአብሔር ጥሩ መተንፈስ አለባችሁ ሌላ ድምጽ ሲገዛችሁ ማየት አይፈልግም በጎቼ ድምጼን ምን ያረጋሉ ኢኮኖሚ እንዲገዛ አይፈልግም ሰው እንዲገዛ አይፈልግም እግዚአብሔር በሚያይልክ ራስን ማየት ሲጀምር አላቀው ዛሬ እንደዚህ አይነት ድምጾችን ከራስ ላይ አባረ ሌላ ሸክም አያስፈልግም የእግዚአብሔር መንግስት ጽድቅ ሰላም በመንፈስ ቅዱስ የሆነ ምንድን ሐሴት ዝም ብለ መፍለቅለቅ መጀመር አለበት ሬማሻ ፓካራቦስ ኦ እግዚአብሔር ምን አርጎኛል ማለት ነው ቆላሲያስ ላይ ደግሞ አንብላችሁ ኢራሳ ታርካባሺባስ ው ዛሬ ተስፋ እንድትቆርጡ ነው ፈልገው እንዳት እግዚአብሔር መፈለግ የሚለው አጥፉ ዛሬ እግዚአብሔር ምን አርጎኛል ፈልጎኛል ለሱ ምን ያርጋለው ተገንቻ እሺ እንዳት ለቀኝ እንዳት ተወኝ ብሏል አለም እግዚአብሔር አለቀም ከቶ ምንድነው ው ታረክ ይደምቶ ነው ጫርቁን እጂ ኮሃላ ኩስኩስ ይያልኩኝ የትም እንዳልጠፋ የቤቱ ተተግዬ አንተ ብትልም ብትዞርም የራስ ጉዳይ ነው ፊት ቀርሞ መልሰ እግዚአብሔር አንተ አላቀም ስትል ባንተውስ ቁጭ ብሎ ያንተን አለማውቅ አውጥቶ ከራሱ ጋር ያስተረቀ ማን ነው ኖ ያደለም ይሄን ያስተማረ አባቴ እኮ እኛ ደሞ እስቲ በመድር ላይ ከጠፋብን ትልቁ ነገር አባታችን ነው በቃ እግዚአብሔርና እግዚአብሔር አባታችን እንደጠፋብን ነገ ይጠፋብን ይለም ብር አልጠፋብንም ስራ አልጠፋብንም እንዴው ፐርፌክት ነው ለዚህ ነገር ሁሉ ነገር አለ ሰውማና በቃ ሰውንም በደንብ ነው የምናቀው ግን ስለ አባታችን የመጨረሻ ኢግኖራንት ነን በጣም ምንም የምናቀው ነገር የለም በአባታችን አቀም አልተጠቀምንም ያልተጠቀምነው ደግሞ እሱ ስለማናቀው የማናቀው ደግሞ አንዱ ትልቁ ነገር እኔ ፈላጊ ነኝ ብዬ ስለመጣው ስለዚህ እኔ ፈላጊ ሳይሆን ምንድነው ተፈላጊ እስኪ ፈላጊ ሳይሆን በለው ተፈላጊ ነኝ ተፈላጊ መጥቶ ደግሞ ና ብሎ ጆሮን አልጎተተም ህይወቱን ምን እንደጋ ኮስት አስከፍሎ ታምጥቷል ዛሬ እኛ ድሮ ላሞች ዘ ኦልድ ኤርፖርት አካባቢ ስለነበሩ ቤተሰቦቻችን እንጠብቅ ነበር ማለት ከዛ እኛ ኳስ እንጫወት ወደ ኦልድ ኤርፖርት አሁን አለበት ሽቦ ውስጥ ላሞቹ ገብተው ይዳሉ ማለት ከዛ ወታደሮቹ ደግሞ እዛ ያሉት ይዟቸዋል ከዛቸውና ሂድ አባተን ጥራይ ባላል ማለት ዛባላ ይጣራል አያታችን ጣራል ንገረፋል አያታችን አምጡ ሲል 40 ብር ከፈልታል ማለት በቃ 40 ብር ጭንቅ እዛ ይገኝ ማለት ጥሏት ይመጣል አይከፍልም ጥሏት ከመጣ ይበሏታል ማለት ከዛ 3 ቀን አረጋ ተበዳድሮ ሄዶ ምናምን ነው ከፍለው ማለት ልክም እግዚአብሔር መጥቶ አንተን ዋጋ አስጠይቅ እንዲህ ከተባለ ወይ የለኝ ብሏል ተመለሰ ዋጋው ብር አይደለም ማለት ህይወቱን የሚያስከፍለው ከሆነ ህይወቱን ሰጥቶ ምን አድርጓል ማለት አግኝቷል ለምን ያንተ ዋጋ በእግዚአብሔር ፊት እጅግ ይከበረ ነው
የእግዚአብሔር መንግስት ምሳሌ ምንድነች? በርሻው ሲተበገች ምንድነች ማለት? እጅግ ውድ ምንድነች? እንቁ። ያለውን ሁሉ ሸጡ፣ ያን እርሻ ገዛው። ለምን? ያ ውስጥ የከበረ ነገር ስላለ። አሁንም እግዚአብሔር ህይወቱን ሰጥቶ አንተን ሲያድን እኔን ሲያድን ምን ያህል በእግዚአብሔር ቤት ዋጋ እንዳለኝ ተቀባይነት እንዳለኝ ተፈላጊ እንደሆንኩ ማየት ካልቻልኩ አሁንም የሚነበበልኝን ወንጌል አልገባኝም ማለት ነው። ግን እግዚአብሔር ዝም ብሎ ተቀምጦ ሰው ፊት እግዚአብሔር ገና እንዲነሳ የሚቀሳቀስ አድርጎ ስላለ ይህም እምነት ስለሆነ ዲስታንስ ስለሚፈጥር በእግዚአብሔር እንዳንደሰት ትልቅ እንቅፋት ይሆንብናል። ቆላሲያስ ምዕራፍ 1 ቁጥር 19 ላይ እግዚአብሔር ሙላቱ ሁሉ በእርሱ ይሆን ዘንድ ወዷልና በመስቀሉ ላይ በፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ። በእርሱ በኩል ከማን ጋር ይላል? ከራሱ ጋር ምን አደረገ? አስታረቀ። እንግዲህ በእምነት ስለጸደቀ ከእግዚአብሔር ጋር ምን አለናል? ሰላም አለ። እንግዲህ በእምነት ስለጸደቀ ከእግዚአብሔር ጋር ምን አለናል? ሰላም አለ። ምንም ረብሻ የለም፣ ምንም ጩኸት የለም። ስለዚህ እጅግ ተፈላጊ ወንክሽው እጅግ ተፈላጊ ወንክው አንተ ነው። በእግዚአብሔር ቤት እጅግ አስደናቂ ዋጋ ያላችሁ ናችሁ። እግዚአብሔር በጣም ሊያስደስታችሁ፣ እግዚአብሔር በጣም ሊያሳርፋችሁ፣ ሊያዝናናችሁ የሚፈልጋችሁ ተወዳጅ ልጆች ናችሁ። ስለዚህ እግዚአብሔር ዛሬ ተሰብስበን ሲቀመጥ ከምናደርጋቸው ሃይማኖታዊ ስርዓቶች በላይ እግዚአብሔር ከውስጣችን የሚወጣውን ፍቅር ምን ያደርገዋል? አሁን መዝሙሮች፣ ቅኔዎች የሚያስፈልጉት ውስጣችን ያለውን የአባትነቱን ፍቅሩ ምን እናደርገው? እርስ በርሳችን ምን እናደርግ? እስናገር። ለምን? አንዳንዴ ሁላችንም በአካሉ ስላለን መዝሙር መጥተው ሲዘምሩልን ያኮረፈ ግራ የገባ ካለ ይሄ ቅኔ ይገባበትና እሱም ወደዚህ ሀርመኒ ምን ያደርጋል ማለት ነው? ፍሉ ያደርጋል። እግዚአብሔርን ወደ መውደድ፣ እግዚአብሔር ለእሱ አባት እንደሆነ በማወቅ አብሮ ወደዚህ ደስታ ውስጥ ይተላለፋል ማለት ነው። እና ሁላችንም በዚህ እውነት ውስጥ በዚህ ተቀባይነት ውስጥ እግዚአብሔር እኔን ፈልጎኝ የፈለገኝ የተጣበቀው አልተውም አልለቅም ብሎ ስቴክ ያደረገው እግዚአብሔር ከሆነ አሁን ደሜን ርጋት አድርጌ አቴንሽን ለመስጠት ብቻ ጆሮዬ ምን ማድረግ ነው ማለት ነው? መክፈት ብቻ ነው። ቀና ብቻ ትንሽ ሬዲ መሆን ብቻ። ስለዚህ ጸሎት ንባቦች የሚጠቅሙን አይምሯችንን ምን ለማድረግ ነው ማለት ነው? ንቁ ለማድረግ ነው፣ አጀስት ለማድረግ ነው። ከተለያየ አይነት ድምፆች ራሳችንን ሰብስበን የሚነግረንን አብሮ የሚያወራንን ጌታ ለመስማት አቴንሽን ለማግኘት። አሁን አንዳንድ ጊዜ ታችኋል፣ ብዙ ሰው እያወራ መስማት አትችሉም። ስለዚህ ገለል ብላችሁ ምናደርጋላችሁ? ትወጣላችሁ። ለምንድን ነው? የምትፈልጉትን ሰው ጸጥ ባለ ሁኔታ መስማት እንድትችሉ፣ የሚናገረውን ነገር ደግሞ መረዳት እንድትችሉ። ስለዚህ ማንበብም መጸለይም ከክራውድ ውስጥ ወጥቶ ራስን ለእግዚአብሔር አባታችሁ አቬይለብል ስታደርጉ ያለምንም ዲስትራክሽን ምን ታደርጋላችሁ? ትሰማላችሁ። ግን እግዚአብሔር ከእናንተ ጋር የሆነው በዛ ኳሊቲ ታይም ወይም ደግሞ ጸጥታ ታይም አይደለም። በረብሻም ታይም ከማን ጋር ነው ማለት? ከአንተ ጋር ነው። ባልጸለያችሁም ታይም ምንድን ነው? ስለዚህ ይሄ ከጸሎት በላይ የሆነ እምነት ያስፈልጋል። በዚህ መንፈስ ነው መቆም አለባችሁ። ስለዚህ ተቀባይነትን የእግዚአብሔር ልጆች ከእሱ ጋር ለንብረት ሁሉ በምንም ስራ የማይተካና በማንም ስራ ደግሞ አፕግሬድ የማይደረግ ነው። ሁል ጊዜ በራሱ ፍቃድ፣ በራሱ ሙቭ፣ በራሱ ውሳኔ ለእኛ ምን ያደረገ ነው? የተሰጠ ነው። ስለዚህ ስለምትድኑበት እግዚአብሔር ስለ እናንተ ስለሆኑ ነገሮች ሁሉ ከእናንተ እንዳልሆነ አስቡ። የምትመኩበት አንዳች ነገር የለም። ሁሉን በጸጋው እና በእርሱ በጎ ፍቃድ ብቻ ምን አድርጎላቸዋል? ሆኖላቸዋል። ለዚህ ነው ከእርሱ ሙላት በጸጋ ላይ ምንድን ነው? ጸጋ ከነፃ ስጦታ ነፃ ነገሮች ያለ ምንም ነገር መጠን በቃ ሁሉን አትረፍርፎ የሰጠን እሱ ነው። ስለዚህ የሚያስቸኩለን የሚያጣድፈን የሆነ ነገር እንደተፈጠረ አድርገን የምናስበው ዓለም ውስጥ አይደለም ያለ ነው። ጀስት ሪላክስ ማድረግ። ጌታ ይመስገን። እዚህ ጌታ ኢየሱስ ክርስቶስ አብሯቸው ያለትና አብሮ ሲኖር ሲታይ የሚጣደፍበትም የሚናወጥበትም ነገር የለም። ለምን? የሚኖረው ወይም ደግሞ የሚያሳልፈው ከአባቱ ጋር ባለው መተዋወቅ ነው።
ለምን ራሱ አፍ ሲናገር እኔ አባቴን አላውቀውም ብል ምን አረጋለሁ? ዋሻለሁ። ለምን ወላጅ አባቴ ነው። ዛሬም እኛም እግዚአብሔርን አላውቀውም ብንል ትልቁ ሸት ከዚህ ጀምራል። ስለዚህ ነው ግን ዛሬ እግዚአብሔር ማውቅ ጥቅስ እንዳይመስላችሁ መወለድ ነው። ከጥቅስ በፊት ምንድነው ማድረው? መወለድ ይቀድማል። ከእግዚአብሔር ተወልዳቸዋል? እሺ ከእግዚአብሔር ተወለደሰው። ጥቅስ ከመምጣቱ በፊት ምን አርጋቸዋል? ስለዚህ እግዚአብሔር አላውቀውም ማለት ስለዚህ እግዚአብሔርን አውቃለሁ። ልክ እግዚአብሔር አውቃለሁ ስትሉ ማይንዳችሁ ይከፈታል። ለትምህርት ይከፈታል። ቋንቋ ይገው ግን መጽሐፍ ቅዱስ ከባድ ነው። ቸርች አስጨናቂ ነው። ከባድ ነው። በጣም እግዚአብሔር ለኔ ሃርድ ነው። ግን ልክ ከቸርች ስወጣ ሻይ ቤት ያለው ወሬ ግን አንደኛ ነው ይገባል። ለምን? እሱ ቀላልለው ላንተ። ስለዚህ የቀላል ነገር በደንብ ላንተ ምን ያደርግልህ? ይሰራልህ። ከዛ የተካፈልከው ዕውቀት ደግሞ ከጥሩ ዋጋ ካንተ ይጠይቃል። ዓለም ደስታዋን ካካፈለች ካዘኗ ምን ታደርጋለች? ደግሞ አምጣ ትባላል። ስትጨፍር አይምሰል ለኔክስት ዴይ ትከፍላል። ስለዚህ በእግዚአብሔር ዝም ብለ መደስ ደስ አይል። እስኪ በአባቴ በል እስኪ ዝም ብሎ ደስ ይለኛል። ወላጅ አባቴ እግዚአብሔር እኔን በፍቅር ወልዶኛል። በሱ ፍቅር አምናለሁ። በሱ ደስታለሁ። ሃሌሉያ። እና ተፈላጊ ናችሁ? እስኪ ተፈላጊ ናችሁ? በደንብ አስተውሉት። ተፈላጊነት ገብቷችኋል? ይሄንን መፈለግ የሚከስ የሚያኮስስ ድምጽ ምንም የለም። ምንም ድምጽ ምንም ኃይል የለም። እናንተ ይህን ያህል ለእግዚአብሔር ውድ ናችሁ። ይህን ያህል አትራክት በቃ ምትደረጉበት በጣም ቤስት ነገር እናንተ ውስጥ አለ። ስለዚህ እግዚአብሔር ስላንተና ስለኔ ቀድሞ ይናገራል። ነብይና ህልም እንዳትሉ። በቃ ዝም ብሎ እግዚአብሔር ካንቺ ጋር ካንተ ጋር አለ። ኢዚ ነው። በቃ ተገባለ ማለት ነው። ጌታ ይመስገን። ፕሬዝ ጋድ። ስለዚህ ጥጥ ብላችሁ አንድ ጊዜ ከእግዚአብሔር ጋር ላውራ ብላችሁ ጀምሩ። ደሞ ልንገራችሁ፣ ከእግዚአብሔር ጋር ማውራት ከጓደኛ ማውራት እጅግ በጣም ቀላል ነው። የመጨረሻ አንደርስታንድ የሚያደርገው እግዚአብሔር ነው። ጓደኛ እኮ በጣም ብዙ ስም ነው። ውስብስብ ቋንቋ ባትችለው ስሜቱን ባትችለው ከባድ ነው። ከሱ ጋር ዋጋ ያስከፍላል። ከእግዚአብሔር ጋር ግን ምንድነው? ስለዚህ ቀላል ነው። ቀጥሎ ደግሞ ልክ ስትጀምሩ እስኪ እግዚአብሔር ራው ይችላል ታምን አንበል። ናታን ምን ይል መሰል ይመጣና ቁጭ ብለ ጋድን ያወራው ነው። ምን አለ? ምን ይል የሆነ ፊቱ ምናምን በጣም እርግጠኛው ነው ማለት ልክ አብዲን ያወራው ነው እንደሚለው ማለት ምናምን ብሎ በሩን ዘግቶ ይጣብኛል ማለት እና ፊቱ ላይ ያለው ነፃነት ራሱ ደስ ይለኛል ማለት ነው። ያወራው ነው ምን አለ ዛሬ ምናምን ይለኝ ማለት ልክ እንደዚህ ምን አለበት ማለት አሜን። እስኪ እግዚአብሔርን አውርቼ መጣ በል በሉ እስኪ ፕሬዝ ጋድ። እስኪ ጠይቋለሁ። በቃ እንመካከራለን፣ ዲስከስ እናደርጋለን። ስለዚህ እሺ እናወራለን። ሃሌሉያ። ግን ደስ ይለው 40 ቀን ወደ ምድረ በዳ ወሰደኝ። የሆነ መብራቅና ምርሃን አሳየኝ። የሚያስፈራ ነበር ሲባል እውነት ይመስላል። ይህ ሰው የሚጨማመረው ቴክኒካል ነገር ነው። ለመሰላችሁ እግዚአብሔር ያ ስለመሰላቸው ነው። በዛው ቁድ እግዚአብሔር ያም ከመሰለ ይናገራል። ችግር መናገር ነው ሐሳብ። ግን ዛሬ እኔ ለእግዚአብሔር ጓደኛዬ ስለሆነ እንደ ጓደኛዬ ምን ያደርገኛል? ያወራኛል። ስለዚህ እግዚአብሔር የሆነ ምድረ በዳ ማያስፈልገው፣ ውሃ ማያስፈልገው፣ የሆነ ተራራ ማያስፈልገው ታክሲ ውስጥ አንተን ምን ያደርጋል? ያወራሃል። ወክ እያረክ ያወራሃል። አሜን። እየሰበክ ያወራሃል። አሜን። ሀላባ ዙማ ታረካሽ ባሰ ውሃ እየጠጣ ኦ እያግደራለ ሲብራሻ ካራባሳ ታኩራባ ሸማንት። እስኪ ለእኔ እግዚአብሔር ቅርቤ ነው በሉ። እስኪ አወራዋለሁ በሉ። እስኪ ቀላል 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 ደግሞ በቃ የመጨረሻ ቀላል ነገር እግዚአብሔር ማወቅ ነው። እስኪ የመጨረሻ በሉ። እስኪ ቀላል ነገር አባቴን ማወቅ ነው በሉ። በነፃ የትኛውም ዩኒቨርሲቲ የትኛውም ሰርቲፊኬት ባወቅ ቁጥር በነቃ ቁጥር ኮንሽስ በሆንኩ ቁጥር አቬይላብል ነው እግዚአብሔር። ስለዚህ ይህንን መማር ስንጀምር ላይፍን ሁሉ ነገር እናንዴ እኔ የሚያስቀኝ አንድ ቀን የሆነ ደብሮኝ መሮኝ እኔ እኮ ስለው ነገር መሮኝ ገብቼ ስጸልይ የሚነግረኝ ሌላ ከዛ ጋር የማይገናኝ እኔ እኮ አይደለም የምፈልገው የሚነግረኝ ሌላ ነገር ነው። ስለዚህ ጠይለጡ ሳይመለስልኝ ሌላ ነገር ተምሬ ይወጣል። አንድ ቀን ተመልሶልኝ አቅ
እነዲን እያለቀስኩ መሩኝ አረ በስማም ይያልኩ በቃ አረ በእናት እስከምል ድረስ ማለት እነዲን እንደዚህ አይነት ችግሩ ደርሶብኝ ግን አንድ ቀን ለዛ ነገር ተመልሶልኝ ሌላ ስለ ወርድ ኦፍ ጋድ ስለ ቆሮንቶስ እኔ አረ ስለምናምን መጻፍ ስለ ያቆ ሲያበራልኝ ለካስ እግዚአብሔር እንደጠመው እማቀው ፍሬንድ እንዳጠማቀው በዚያ አጋጣሚ ማውራይ ሌላ ነገር ነው ማለት ነው አንድ ቀን ስለገባውበት ኢሹ አውርቶኛ አቀም ወነዴ ነው አንዳንዴ በቃ ይመረኝ ግዚ በጣም የሚያስጠላኝ ግዚ አለ ከዛ ገብቼ በቃ በልሳን ጸልይ ወይም ደሞ ምናምን ሳስብ ፈጽሞ ከዛ ጋር የማይገናኝ ሌላ የምናምን ያቆም መጻፍ ምናምን አሁን ቀደም እንኳን ወጥቼ መጥቻለሁ የወጣሁት ከተብስኮር ሊሆነ ወርድ በርቶልኝ እዚያ ቁጭ ብዬ ሄጃ አይቼ መጣሁ ወን ባይብል ላይ ማለት እንደዛ አይቼው አላቀማት ተክሱን ቦታውን ቨርሱን እስከ ዲክሽነሪው ላይ ያየሁት ማለት እዚህ ጋር ይሁን እስከ ወርዱ ማለት ከዛ አይቼው መጣሁ ማለት ኤግዛክት ያየሁትን ወርድ ያየሁት ማለት ስለዚህ እግዚአብሔር አሃ በቃ እንደዚህ ከሆነ ምንም ዋጋ የለውም ማለት ስለዚህ ነገሮች ዝም ብሎ ይቀጥሉት ማለት ስለብር ተቸግሬ በጸልይ ስለብር ነገሩን ያቀማት የሚነግረኝ ስለገላትያ ምናምን ስለሌላ ነገር ስለ ሰው ህይወት ምናምን ህይወት ምናምን ነገር ነው ስለዚህ አርፈን በእግዚአብሔር መደሰት ብቻ ነው እድላችን በማን መደሰት ብቻ ነው በእግዚአብሔር መደሰት እስኪ በእግዚአብሔር መደሰት ነው ማለት ማራፓሻፋ ጃሞራባባባ ግሬትነሳችን ታላቅነታችን ያለው በሱ ውስጥ ነው ስለዚህ አንድ ቀን እንደማይመለስልኝ ገብቶኛል አሁን ጥያቄ ማላጠይቅም ማለት ምንም የተመለሰልኝ ነገር ስለሌለ ማለት ግን የሚያስተምረኝ ብዙ ነገሮች አሉ ግን እሱ የሚነግረኝ ነገር ጠቃሚ እንደሆነ በቃ እኔ ስለዚህ የተነገርኩት እሱ ለዳቦ ከነገረኝ ጠቃሚ ዳቦ ነገር ነው ማለት አረ የሱዋ ምናም ይያልኩ ያወራው አንድ ቀን ስለዚህ ታገኛ ያቀ ሌሎች ነገር ነው ስለዚህ እግዚአብሔር ይመስገን በመንፈስ የሚረባህን የሚለው አይደል የሚለው የሚረባህን የሚበጅህን የሚነግረስ ብቻ ነው ደሞ የሚረባን ሲባል ስለምድር ስለውሃ ስለምን አይደል ማለት ስለ ህይወት በተመለከተ እግዚአብሔር ሁሉ ያስተምራቸዋል ስለዚህ እግዚአብሔር ይመስገን ተፈላጊ ናችሁ ማን ነው ተፈላጊ ፈጽሞ ይሄንን ካን ትልቅ እክሳርኩት ማለት እኔ የሚለው ነገር አጥፉት ተፈላጊ እኔ ነኝ ፈልጎኝ የመጣው ማን ነው የተጣበቀው ማን ነው አለቀም ያለው ማን ነው ስለዚህ ፈጽሞ እንዲብትል ፈጽሞ የለም ስለዚህ ተስፋ ቆርጣ መዝናናት ብቻ ነው ጌታ ይመስገን ተመርታችሁ ጨርሰናል